يسوسو صبرنا يبالا مين يمسك هنا برا نجرنا كلنا نجرنا كلنا
ፈለበ በሰላሴ ስም በሰላሴ ስም ሀያሉ በመድኃኔዓለም ስም በሀያሉ በመድኃኔዓለም ስም ወላዲተ አምላክ ስም ወላዲተ አምላክ በቅዱስ ሚካኤል ስም ቅዱስ በቅዱስ ገብርኤል ስም ወይ አንተ ጥራው አንተ ጥራው በዛብሩ ተወደ እየጠራው ተቆ ተወደ በዛብሩ ዳኛ በጥራው አንተ ጥራይ ለኛ እየጠራው እንዳስጠራው አንተ ቆ ጥራው እንዴ ነው ቆም ወይ ተንደበከ ሶስታ አንተ ሶስባት ቆሪ ተቀበል ዛኪን ታኪ አለ ዛኪን ታኪ ገብሬ ታምረኛ ቦታ አዎ ብዙ ነው የሚደንቀው ተጠቀሙበት እግዚአብሔር ወደ ኢትዮጵያ መጣችሁ ለመጠመቅ እድሉን ለማታገኙ ሰዎች ያስቀምጣላችሁ የፖስት ቦታ ለዛም የገና ነው የቅዱስ ገብሬ ተስፋር ሲማ ማለት ይሻላል እግዚአብሔር እኮ ወለት እዚህ ሞለ እንኳን ረሳ ነው ተሰዳችሁ ስትመጡ ይሄው እግዚአብሔር ደግሞ ጸበሉን ተሰደ ይመጣል ቤተክርስቲያኑ ታምራቱ በረከቱ ከእናንተ ጋር ነው አጠቃቀም ነው ብዙ ሰው ነው የሚዝለው ብዙ ሰው ነው እዛ ይሄ ደግሞ ይከታው ታገለች ከንታቂ ገብሬ የዳሳገለች ሰው ሁሉ ይገርማል አንቺ መሬት ላይ ተኛለሽ ልጆች ይዘሽ በቅዱስ ገብርኤል ስም ምጥ ወነብሰ ማለት ተራ በስራት በቅዱስ ገብርኤል ስም በቅዱስ ገብርኤል ስም ጋንንተን እንዲያስጨንቃል ነቅሎ ይጥላል ያሰጣል እና ደግሞ በእነሱ ስም እንዋሻለን እንብላለን እንገዘታለን እናቆማለን ስናተራቹ ነው የሚያቆሙ በቅዱስ ገብርኤል ስም ተራ በስራት በቅዱስ ገብርኤል ስም በዛሬው ዕለት ባለው በቅዱስ ዑራኤል ስም በቅዱስ ዑራኤል ስም ምን ነው ድምጹ ሁሉ ስለላ በቅዱስ ዑራኤል ስም በቅዱስ ሩፋኤል ስም ኦሆይ በቅዱስ ሩፋኤል ስም ተቀፍኩማት ማታማታ በሩፋኤል አደርሳለች አዎ ቀርብ ሁሉ ነው መጥተላ ሰው መስላለሁ ሁሉ የጸሎት ሰዓት ላይ ነው መጥተላ አንዳንዱን ይያዞል ይጥሏል ያደክማል ስለምን ያረጋል ድክም ያረጋል አንዳንዱን እንደሱ አይጥሏል ይሄ እኮ ፊት ለፊት እኮ በቃ ግጥም ያበሉት ድብድ እ ያለችም እኮ ቦክስ አልተመዘዛችሁ ምን እንደዚህ ይገጥም እኮ አልበል በቅዱስ ሩፋኤል ሁላችንም አንድም ሳንቀር ተጠራርገን እንሄዳለን በስላሴ ስም ሰማንያችን ቀደዱ ተብለ በሰማንያ ነው እንደተጋባችሁ ተባለት ቀደና ተባለ እሺ ወጭም ቆይ ላይ ጥላም ነው ይጋባልና ለሰማንያ እንደጋብቻ ወጭ ላይ ነው ወለት ነው ታይም ጥላጋ ሰማንያችን ያልቀደዱ ብዙ አለ በሲኦል ታስረናል የመጨረሻችን ነው የሷን የልጆቿን የዘጋነው ልብ በድንግል ማርያም ስም በቅዱስ ገብርኤል ስም ከፍተን እንሄዳለን የመጨረሻችን ነው በሰባት የጮናው ተለበለ
سبسمانه شغل سمعت بسرعه سيناء ودمانه سيفه بطاله بسرعه